ሰላም ሰላም እንዴት ናችሁልኝ እንዴት ቆያችሁኝ ዛሬ ባዲስ ቪዲዮ ተመልሼ መጥቻለሁ የዛሬው ቪዲዮ ስለ ጸጉር አይደለም ስለፊት ነው ከፊት ጋር የተያያዘ ነገር ነው ግን ደግሞ ቤት ውስጥ ተሰርቶ የሚቀባ ምናምን አይደለም የሆነ ነገር ከእናንተ ጋር ልሞክር መጥቻለሁ ከዛ በፊት ግን እንዴት ናችሁልኝ እንዴት ቆያችሁ ሳምንታችሁ እንዴት ነበር ያው እኔ ጋር ትንሽ ቢዚ ነው ያው አንድ ልጅ ነው ያለኝ ግን እንደሺ ነው አንዱ ከስር ስሮጥ ነው ሙሉ ንሰራላችሁ የምፈልጉት ወይ ደግሞ አሳይታችሁን ምሰራው ነገር እንዴት ነው እስካሁን ሶፋ እንዴት እያያችሁት ነው ፕሊስ አስተያየታችሁን ጻፉልኝ ለማሪስ ከመሆን ይመጣን ያወራር ችግር አለ ፐርፌክት አይደለም ስቲል ከልምምድ አይ ቲንክ ሚሻል ይመስለኛል ያወራር ችግር አለ ጥሩ እየሰራ ነው ብያምናለሁ ለራሴ ግን ደግሞ ከዚህም የበለጠ መስራት እንደምችል አቃለሁ እና አስባለሁም እንደዛ ስለዚህ የእናንተም እርዳታና አስተያየት ደግሞ በጣም ትልቅ ጥቅም አለው ለኔና አስተያየታችሁን መልስራ አንዳንዴ ደግሞ ቪዲዮ ከሰውም ነው የሚመጣው ላይክ እናንተ ስትጠይቁ ይሄን ነገር መስራትም እችላለሁ ብዬ መስራት እችላለሁ ማለት ነው ስለዚህ እንድሰራላችሁ የምፈልጉትን ነገር ወይ ማወቅ የምፈልጉትን ነገር ወይ ማሻሻል ያለብኝን ነገር ፕሊስ ኮመንት ላይ አስቀምጡልኝ ዛሬ ለየት ያለ ቪዲዮ ነው ይህ ነገር ከሶሻል ሚዲያ ላይ ያገኘሁት ከቲክቶክ ላይ እና ብዙ ዩቲዩበሮች ሰርተውበታል ሜቢ በእኛ ሀገር ባይሰራም በሌላ ሀገሮች ብዙ ዩቲዩበሮች ሰርተውበታል ሁለተኛ ነገር ደግሞ እንደዚህ አይነት ነገር ሶሻል ሚዲያ ላይ ስናይ እናምናለን እውነት ምን ያረጋል ብለው እንደሚሸጡት አሳያችኋለሁ እና እንደዚህ አይነት ነገር እናምናለን እና ብራችንን ጀስ ስለተባለ ወይ ስላየን ብቻ አንዳንዴ እኔ መማረከው ነገር ነው በቃ ፍጥን ብዬ ሳላስተውል አንዳንድ ነገሮችን እገዛለሁ እና እንደዚህ አይነት ነገር ደግሞ ራግባብ ነው ብራችንን የምናወጣው እና ግን ይሄ ነገር እውነት ነው እውነት አይደለም የሚለውን ገና አልተከፈተም እሱም ምንድን ነው ግሪን ማስክ ስቲክ ይባላል ያው ተገልብጦ ነው የሚታዩ ግን አልከፍትኩትም ሁላ ማለት ነው እንደመጣ ነው አማዞን ላይ ነው ኦርደር ያደረኩት 11 ዩሮ ነው የሚሉት ምንድነው እዚህ ጋር እንደምታዩት የሚሉት ምንድነው ይሄንን ከተቀባን በኋላ ፊታችንን ላይክ አለ አይደለ ይሄ ጥቁር ነጠብጣብ አለብኝ አሁን ፊቴ ላይ በዛ ላይ ደግሞ ሰመር ላይ ሲሆን ቆዴ ይዘበራርቃል ወይ ጥቁር ነጠብጣብ ይወጣብኛል አሁን እዚህ ጋር ምራሱ ሽፍ ብሏል ከላይ ሽፍ ብሏል እና እነዚህ ግን ኖርማሊ ጥቁር ነጠብጣብ ያለብን እሱን ጽድት ታርጉ ነው የሚያወጣው ነው የሚለው እና በቃ ፏብ ልጭ ነው የሚያደርገው ልክ እንደተወለደ ስኪን ነው የሚሆነው አዲስ ከፍተን እስክንሞክረው ድረስ ጓጉቻለሁ እውነት ጀርባ ምን ይላል እንደ አዲስ በቃ ፍሬሽ ሆነ ስኪን እንዲኖረን ነው የሚያደርገው ይላል ከዛ ውጪ በግሪንቲ የተሰራ ነው ግሪንቲ ባይ ዘ ወይ አሪፍ ነው ለስኪን ኢቭን ማስክ አለ በግሪንቲ ማስክ መስራት እንችላለን ብራችንን ኦይል ልክ እንደኔ ያለውን ባላንስ ያረጋል ይላል ብራችንን ሶፍት እንዲሆን ያረጋልናል ጠቆር ያለውን ደግሞ ቀላ እንዲያረግ ብራይትን ያረጋልናል ይላል እንግዲህ እውነት ነው እውነት አይደለም ቢለው እናያለን ከዚህ በላይ እንግዲህ ምን እንደሚያረጋኝ እናያለን አው በጣም ነው የሚያምረው አክቹሊ ዩት በጣም ነው የሚያምረው እንግዲህ ካሜራዬ በፊት ለፊቱ በስልኬ ነው እየቀረስኩ ያለሁት በፊት ለፊቱ ስለሆነ ገልብጦ ነው የሚያሳየው እንግዲህ ግሪን ማስክ ስቲክ ይባላል ሜላኖ ነው መሰለኝ የካምፓኒው ስም ሜድ ኢን ቻይና ነው እና እቃው ግን ያምራል ይህን ይመስላል ሲከፈት አይ ቲንክ እዚህ ጋር ፕላስቲክ ነገር አለው መሰለኝ የሚነሳ ከዛ ይሄንን ይመስላል እንግዲህ ይሄንን ፊታችን ላይ ልቅልቅ እንላለን ሰው ጠጉሬ እንደዚህ አስይዣለሁ አሁን 10-15 ደቂቃ ቆይታችሁ ታጠቡ ነው የሚለው ባይ ዘ ወይ ደግሞ በቀን ዴይሊ ስኪን ኬር ነው የሚለው ነው በቀን መጠቀም ይቻላል 15 ደቂቃ ቆይቶ ፊቴን ይሄን ይመስለ ጥቁሩን ነጠብጣብ አንይ ጥቁሩን ነጠብጣብ እንዳለ ፎር ወይ ጠፋዋል ማለት ነውና አም ኤክሳይትድ ያማርኩ ኡ
It smells good. ሽታው ደስ ይላል። ትንሽ የማቃጠል ነገር አለው ግን ያቃጥላል። ወይስ ጭንቅላቴ ነው? ያ ያቃጥላል ትንሽ። አበዛውበት መሰለኝ። ነገር ተቀብቻ አላቅም እኔ። ይሄ የመጀመሪያ ጊዜ ነው ከጥብሩ ማስቁጭ። አይኔን አቀላው። እናንተ ሰዎች አይኔ ምን ሆኖ ነው እንደዚህ እየቀላ ያለው? ወይስ ነጭ ስለተቀባው ነው? እንግዲህ ይህንን ይመስላል። እስቲ እንጠብቀው። በቃ ከዚህ በላይ አልቀባም። ዌይቲንግ 15 ደቂቃ እንጠብቃለን። ትንሽ ያቃጥላል። ጥቁሩ ነገር እስኪወጣ ድረስ እንጠብቃለን። ይወጣል ብለን እንገምታለን። እንደዚህማ ነጫጭባ መስዬ ቪዲዮ ዘርቼ ካልወጣ በቃ ከንፈሬን ትልቅ ነው ያደረገው። አይኔን በርበሬ ነው ያደረገው። ነው የለውን አላውቅም። አሁን 15 ደቂቃ ቆዬ ዋው! እኔ ቃሚ አላመንኩም። ተዘጋጅታችኋል ለማየት? ጥፍሬ ያው ጥፍር ቀለሙ ለቋል። አይኑ ይስተካከላል። ኦ ማይ ጋሽ ትክክል ነው። እውነት ነው። 15 20 ደቂቃ ነው ያቆየሁት። ኦልሞስት 20 ደቂቃ የሆነ ነገር እየወጣ ሳይ ምንድን ነው ብያለሁ። ኦ ማይ ጋሽ ምን ይመስላል? ነገር እውነት ነው። ያው አይታችሁታል። እውነት ነው። በጣም ነው የሚገርመው። እኔ ግን መጀመሪያ ላይ ስሞክረው የሚሰራ አልመሰለኝም ነበር። እዚህ ጋር የሆነ ጥቁር ነጠብጣብ ወጥቶብኝ ነበረ። እሱም ራሱን ጠረው ልምስምስ አድርጎ ነው ያወጣው። ከፍቴ ምን ነው ግን አፍንጫዬ ላይ ቀርቷል። አንድ ዩሮ ነው የገዛሁት። እንግዲህ ይህንን ሁሌ ከተቀባው ጥቁር ጥቁር ነገር እያወጣልኝ በቃ እንግዲህ ያሳምናል። እውነት ለባሌ ሂጅ አሁን ያው እንደዚህ ተቀብቼ ወጣ ብያልኩት እና አሪፍ ነዋ። ቆሸሸ ነው ወጣልሽ። አሁን ይሄን ታምናላችሁ? ይሄንን ነው የሚያደርጉት። በቃ ይሄንን አሁን እንደዚህ ከዛ ምን ይላሉ እንደዚህ በዚህ ቱ ነው የጠረጉት ማለት ነው። ይሄ እንደዚህ ስጠርጉት ይህት ቆሸሸው ሲሄድ፣ ወይኔ ቤቴን አበላሸሁት። መሪ ስጠርግ ላመሽ ነው ቪዲዮ ቀርጻለሁ ብዬ ያ ይህ እንትን ነው ይቸግረኛል። የሺያ ሲድ ነው ፊታቸው ላይ ተጠቀመው እንትን የሚሉ ቤቱን እንዳለ አበላሸው እና እሱን ነው ወዳጆቼ። ምንም አይነት ፊት እስቲ ውጤቱን አብረን እናየዋለን። ሜቢ ከዚህ ውጪ ያው ማስኩ ለብቻው የሚሰራው ስራ ሊኖር ይችላል፣ ግን ተብሎ የሚሸጠው ይህን እንደዚህ አይነት ነገር ይወጣባችሁ ስትከተቀባችሁት በኋላ ይወጣና ከዛ ጥርግ ስታደረጉት በቃ እስኪ ነው የሌለ ነገር ነው ይሄ። እና ብዙ ሰው ይታለላል በእንደዚህ አይነት ነገር። ሙሉን ታጥቤው ልመለስ፣ ምክንያቱም ቤቱን እያበላሸው። ውጤቱ እንግዲህ ይህንን ይመስላል። የሆነ ደስ የሚል ስሜት አለው ፊት ላይ የሆነ ነገር ተቀብታችሁ ስትታጠቡ እንዴት ነው
ደስ የሚል ስሜት አለው። ግን ይሄ ጥቁር ጥቁር ያጠፋል የሚለው እውነት አይደል? እና ድራችሁን ዝም ብላችሁ አትበሉ። ሰው መጨረሻ ላይ ያው ውጤቱ እንደዚህ ይመስላል። እንግዲህ ማስኩ ለብቻው ለየት ያለ ጥቅም ሊኖረው ይችላል፣ ከዚህ ብለው ከሚሸጡት ውጪ ማለት ነው። እሱም ግሪንቲ ለብቻው በጣም ለፊት በጣም ጠቃሚ የሆነ ፊት እንዳያረጅ ላይክ የወጣትነት ፊት እንዲቆይ ያደርጋል። ሁለተኛ ነገር ደግሞ ካነበብኩት በባክቴሪያ በኩል የሚመጡ አክኒ ወይ እነዚህ ብጉሮችን ያጠፋል፣ ይከላከላል። እና ኢሪቴሽን ላይክ በጣም የሚያቃጥል ፊት ምናምን ካለን ብንጠቀም ግሪንቲ ጠቃሚ ነው። ስለዚህ ሜቢ እሱ ሊጠቅመን ይችላል። እስቲ መቼ ሳልጥለውም እጠቀመዋለሁ፣ ደጋግሜ ተጠቅሜ ውጤት ካየሁበት እና በጣም ጥሩ ሆኖ ከታየኝ ደግሞ ተመልሼ መጥቼ ውጤቱን እነግራችኋለሁ። የዛሬ ቪዲዮ ካዝናናችሁ እና ፊት ማያበላሽ ፀጉር ማያበላሽ ነገሮች እንድሞክርላችሁ የምትፈልጉት ነገር ካለ እውነት እንደዚህ ሞክሬ ያሳያችኋለሁ። እስቲ የዛሬ ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ፣ ኮመንት ማድረግ አትርሱ። እንግዲህ ወደ ሌላም ሰዎች ይድረስ ካላችሁ ሼር አድርጉት። ቤተሰብ ካልሆናችሁም ቤተሰብ አድርጉት። ስለተመለከታችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቻው ቻው።